በቤታችን ውስጥ 20 ልጅ ምንኖርም ሁላችን በማን ምን ገለገለ በእግዚአብሔር ነው በፊዚካል አባቶቻችን 20 ልጅ ምንኖርት የሚገለገሉት በመጀመሪያው ልጅ ማን ነው በሁለተኛው ልጅ አሁን በማን ነው ማለት አባታቸው ሁሉም ወክ የሚያደርጉት ባንዳይ ተውቀት ነው ፕሬዝ ጋድ ስለዚህ ላይፍን ሰዎች መንፈስ ቅዱስን አጡ ማለት ልሳንን አጡ አይደለም ይሁን አገልግሎትን አጡ አይደለም ማለት ህይወት የሚጀምረው ከማን ነው ማለት ነው ከመንፈስ ቅዱስ ነው ስለዚህ መንፈስ ቅዱስ ጋር ተምብላቹ እንዳትሸወዱ ስለዚህ ነው መንፈስ ሄድ ምናረጋቸው አለ እሰጣቸዋለሁ ሲል ሽሮም ይመራፍ ስምንት አይዱ ላ ቶራ ማሳታ ካጅላ ሳታ ካላጋ ጀናስ ሮፋላፎ ዳቫራፉስ ስለዚህ አንደገና እንጋቸው መንፈስ በኔ ዘንድ ካለ ፈጽሞ ሉዝ ላረጋ አልችልም ምንም ማጣው አንዳሽ ነገር ይልኝ እግዚአብሔር ረኛዬ ነው ማለት ነው ማለት ማታ ባዳቦሽና ማሳብ እግዚአብሔር ምንድነው ረኛዬ ነው ማታ ባባባ አባት ነው ምንጭ ነው ማለት ይህ ሃያሳ ማጽመ ወላችሁ ምንም አይነት ስጋት አይገባባችሁ አንዳች አትጨነቁ ካለ እውነት ነው እግዚአብሔር ቆይ አትጨነቁ የሚለው ትዛል ይጣረም እግዚአብሔር እንዴት እንደሚወደ ስለሚያቅ ነው ልጅን ተመልከተው ሳሌም አትጨነቅ ስትል ያዘስኩ አይደለም ኬሪንግር እየነገርከው ነው አሁን ወሪ የምታደርግበት ነገር በኔ ዘንድ ቀና ሴተልም ማረገው ነው አትፍራ ዛሬም በህይወት ላይ ትልቅ ሚስቴክ ቢሆንም እግዚአብሔር ነጀል አትጨነቅ እኔ ስለናንተ የማስበው ሐሳብ እጅግ ምንድነው መላማረ መልካም ፍጻሜው ምን ያረጋ ያማረ ተስፋን የሚሰጥ ኦ ሃሌሉያ ስለዚህ ዛሬ በእግዚአብሔር ፍቅር እጅግ ልታብድ ይገባል ማለት እጅግ ልትዝናና ይገባል ማለት ኦ ፓራሳና ማሳንዳላ በውራባባ ሃሌሉያ በምንም አይነት መንገድ የመጀመሪያው የልጆች ኮንፊደንስ ነጻነት መመለስ ያለበት እግዚአብሔር እንዴት እንደሚወዳቸው አቀው ማረፍ አለባችሁ ሃሌሉያ ህይወትን ከዚህ ከጀመርክ በቃ ምንም ችግር የለም ይሁን ቴክኒካል በስድስት ኮንፌሽን ትምርት ብለ ከጀመርክ አለቀልህ ማለት ማታረግ በሳን ይመጣ ይችላል ማለት ከዚህ በላይ የእግዚአብሔር ፍቅር አሜን አንተ ገልናችሁ እግዚአብሔር እናንተን ለማስደነቅ የሚሰራው አንዳች ነገር ለማስመስከር የሚሰራው ስራ የለም ሚሊየነርም ብትሆንም ስለሚገባ ነው አይነ በርቶ ብትሄድም ስለሚገባ ነው ልጅ ቤታችን ውስጥ ብናሳክመው ብናበላው ምስክርነት ለማምጣት አይደለም ቁጭ ብዬ እስኪ መስክር ይሄ ለማሳየት አይደለም የልጆች ነጻነት ነው ማለት ፕሬዝ ጋድ ሃሌሉያ ፕሬዝ ጋድ ሃሌሉያ እግዚአብሔር ይመስገን ሃሌሉያ የእግዚአብሔር ልጆች ነን ተብለን እንድንጠራ አብ እንዴት ያለውን ፍቅር በልባችን ምንድነው ሃሌሉያ ሽታካራቦ ሰበመ ስለዚህ ወራሽነት እግዚአብሔር ራሱ ነው እንጂ ጨረቃንና ብሩን አርቆነ አይደለም ይሄንን አታስበው ይሄንን ማንንም ሊወስደው ሊያሽረው የሚችል የለም ደሞ ምን እንገራችሁ ማንንም ሰው ብርና ወርቅን በጣም ምን ፈልገው ተሸውደን ነው ከዚህ ስለምን ሰው የሚባለውን ህይወት የምትለካው ከምድር ሰንሰሰምታይ ተመረ ነው ከዚህ ተመረ ስለዚህ ህይወት የሚባለውን ነገር ከዚህ ውጭ በትክክለኛው እንዳለ ስለማናቅ እንፈራለን ያን ነገር ካላገኘን ኪሳችን ውስጥ ሰላም አይሰማንም ሰላምን የሚያናጋ አንድ ነገር ካልገባ ገና አላደክም ማለት ነው አንተ ግን እንገራቸው እውነተኛ ማሸነፍ የሚመጣው ሰው ብቻውን ሆኖ ሙሉ መሆን አለበት ትዳርም ልጅም ብርም ስራም ሳይመጣ መጀመሪያ በእግዚአብሔር እናንተ መናችሁ ሙሉዎች ናችሁ ጉርለት ካለ አለቀል የማትከፍለው የማትቀፍለው ጉርጓድ የለም ካዘንክ ደግሞ ዴንጀረስ ነው ሁሌ ሀዘን ካለ ክፉ ነገር ሊወጣል ስለዚህ በፍጹም አንተና እኔ ልናዝንበት በምንችልበት ዓለም ውስጥ አይደለም ያለነው እንዳታዝን መንፈሴን ምንድነው ሰጠዋቸው ኢየሱስ እኔና አንተ ቻሌንጅ የሚያደርግ ነገር ሁሉ ቻሌንጅ አርጉታል ግን አንዳች አላዘነም ለምን የሚኖረው በማንስሎ ነው ማለት በመንፈስ ቅዱስ ትምህርት ስለሚኖር በመንፈስ ቅዱስ ምስክርነት የእግዚአብሔር ልጆች ተብለን እንድንጠራ ሃሌሉያ ፍቅሩን እንዲያስተምረን አሁን እግዚአብሔር ቻለ ከዚህ ውሸት ከዚህ ስብከት ከውሸት ስብከት ለመዳን ሰዎች ላይ ተዋሸበትን እግዚአብሔር እንደማያስብ እግዚአብሔር ስላንተ መልካም ዳው ነው የተነገረውን ትምህርት ጥሰ እንድታልፍ አስተማሪ መንፈስ ቅዱስ ሐዋርያ እንትን ነህሚያ ላይ የምትማለው እግዚአብሔር በጠኛው አጋጣሚ ሊሰጠኝ ፈልገው መንፈስ ነው ያስተምራቸውም ዘንድ እንዴት ያለውን መልካ ቸርና መልካ መንፈስ ምንድነው ሰጣቸው
ስለዚህ እግዚአብሔር ቤትኛው ማጋጣሚ ሊሰጠኝ ፈልገው ምንድነው ማታ መንፈስ መናን ሰጣቸው አልተባለም መሰጣቸው አልተባለም ሁሉ ምንድነው ምንድነው ማታ መንፈስ ከዛ ያ አስተማሪ መንፈስ መልካም ወዳለው መንገድ ምን ያደርጋቸዋል ይመራቸዋል ማታ መና ወዳለበት ማንኛውም ነገር ማታ ጌታ ይመስገን አንተና እኔ እግዚአብሔር ቢዝነስ ሲባል የሆነ ቸርች አለቃ እግዚአብሔር ፈዋሽ እግዚአብሔር አዳኛው ነገር ሳይሆን ቢዝነሱ ሁሉ ጊዜ ልጆቹን ቴክ ኬር ማድረግ ነው አሜን ሃሌሉያ ሮሜ ምዕራፍ 8 ላይ ቁጥር ሮሜ ምዕራፍ 8 ቁጥር 8 ከቁጥር 15 ጀምሮ እንደገና ይላል ጋር አያችሁ እንደገና የሚለው ቀድሞ ልጅ ስለነበር ነው እንደገና የሚለው ምንድነው ማለት ቀድሞ መስለን ነበርን ልጅ ስለነበርን በዚህ መንፈስ አስተማሪነት ስለነበርን እኔ አለ እንደገና ይውላችሁ የፍራአትን ዛይሆን ምንድነው አባ አባ ብለን ምንድነው የምንጠራበትን ምንድነው የልጅነትን መንፈስ ምንድነው ተቀበልናል ከዛ ስሙት ምንድነው ከዛ የእግዚአብሔር ልጅ መሆናችንን ያ መንፈስ ከመንፈሳችን ጋር ሆኖ ምን ያደርጋል ይመሰክ ልጆች ከሆነ ደግሞ ምንድነው ደግሞ የክብሩን ተቀባዮች ነን ዘንድ በርግጥ የመከራው ተቀባዮች ብንሆንም የእግዚአብሔር ምንድነን የእግዚአብሔር ምንድነን ወራሾች ነን ፕሬዝ ጋድ ስለዚህ ዛሬ በማንኛውም ነገሮች ሁሉ እግዚአብሔር አባት ደግሞ ባንተና በኔ ሊያፈስና ሊሰጥ የፈለገው የባርነትን መንፈስ ማለት ባርነት ማለት ዘር የለበት አንድነት ማለት ነው አብሮ መሆን አለ ግን ፈጽሞ አንድ ሊሆን አይችልም አንድ ሊሆን አይችልም ነገር ግን እግዚአብሔር ሊሰጠን በውስጣችን ሊያስቀምጥ ሊያስመሰክረን ወይ ሊያስተምረን የተመደነው መንፈሱን ነው መንፈሱ ደግሞ ሁሌ የሚመሰክርልህ አንተን የሚያሳዝነ አንተን ወደ ሮንግ ነገር ሊገፋ ሊጭ ከመችል ኡሸት ንጻ እንድትወት እና መልካሙ የሆነ መንፈስ ስለ መልካም ነገር እንዲያስተምርህ በውስጥ ተቀምጧል ስለዚህ እንግዲህ ይሄንን መልካም የሆነ መንፈስ በውስጣችን ከተቀመጠን ካለን እግዚአብሔር በመድረም በህይወትም በሚያስፈልጋቸው ማንኛውም ነገሮች ላይ እግዚአብሔር ያለውን ነገሮች ሁሉ ሰዎች እንዲው ነጻ ሆነው ሊያገኙት እንደሚችሉ እንዲያምኑ ነው የሚያስፈልገው እንጂ ምንም አይነት ፕራይስ መክፈል የለባቸው ለዚህ ነው መንፈስ ቅዱስ እግዚአብሔር እንዲው ምንድነው በነጻ የሰጠንን እናውቅ ዘንድ ስለዚህ ከፍታዎች ማንኛውም ነገሮች በነጻ እንደዚሁ መጠበቅን በነጻ መኖርን እስካልተሰማን ይህንን መረጃ ይህንን እውቀት በውስጣችን እስካልገባ ድረስ ሰዎች በዚህ በመልካም በሆነው ትምህርት በስለዋል አድጓል ማለት ያሸግራል ማለት ነው ስለዚህ እንግዲህ እናንተም መልካም የሆነውና በጎ የሆነውን ነገር እንድንማር ይህ አስተማሪ መንፈስ ቅዱስ በልባችን ውስጥ እና በውስጣችን ሁሌ ስለሚኖር እንዲያስተምረና ከሱ ጋር አብረን ሆነን ህይወትን በደንብ አድርገን እንድናሸንፍ ሁሉ ነገሮችን እያያችሁና እያወቃችሁ ሳትረበሹ ሁሌ ራሳችሁን በመንፈስ ቅዱስ ወይ ደግሞ በልሳን ምን ያደርጋችሁ እየጸለያችሁ ራሳችሁ ምን ታነው ይገባል ማለት ልታነጹ ቢውልድ ልታደርጉ ይገባል ማለት ነው። ይሁዳ ልጅ ነው በመንፈስ ምን ነው እየጸለያችሁ ራሳችሁን በቀደቀደስ ምናችሁ ምን ያደርጋችሁ ይሁዳ ላይ አንብላችሁ አሁን ያስፈልገው ምንም ሁኔታን ለማለፍ ኮንፊውዝ እንዳትሆነ ቆይ እሱን ጋር አክፈላችሁ ነው በፊት ኤፌሶ ምዕራፍ 6 ላይ በማናቸው ሁኔታ በመንፈስ ምን ነው ጸልዩ በልሳን ጸልዩ 6:18 ላይ በሁሉ አይነት እሺ በመንደነው በሁሉ አይነት ጸሎትና ልመና በማንኛውም ሁኔታ በመንፈስ ጸልዩ ይህንንም በማሰብ ንቁ ስለ ቅዱሳን ሁሉ በትጋት ልመና አቅርቡ አዎ ፕሬዝ ጋድ ምን አልመሰላችሁ በሁሉ አይነት ጸሎት ልመና በማንኛውም ሁኔታ በመንፈስ መንደነው ጸልዩ በምንድን ይላል በመንፈስ በማንኛውም ሁኔታ ይወል በመንፈስ ጸልዩ ለምን በመንፈስ ጸልዩ ተባለው በልሳን ስትጸልዩ ስለ ነገሮች እናንተን ለማሳዘን ወይ እናንተን ወደ ሀዘን ወደ ሮንግ ነገር ሊመሩ የሚችሉ ነገር ቢመጡም በመንፈስ ስትጸልዩ ፍጹም የሆነውን የእግዚአብሔርን ፍቃድ ምን ታረጋላችሁ ታውቃላችሁ የእግዚአብሔር ፍቃድ ደግሞ በማንኛውም ሁኔታ በፊልጵስ ደስ ምንድነው እንድትሰኙ praise god amen እሺ ሂዱ እንት ላይ ላግምላችሁ ዮሐንስ ወንጌል ምዕራፍ 14 ቁጥር 27 ላይ
ጌታ እንደዚህ ነው የሚለው ሻታ ባለባለ ባህራ ተሳሰፈ ይዲ ቢዲ ቡዶ ሃሌሉያ ሰው ችግር ራሱ ማይለቀው ፕሮብ ሚስቴክ ራሱ ማይለቀው ደስታውን ስላስቀመጠበት ነው ስለማይጠቅም ነው አ ፕሬስ ጋድ ሃሌሉያ ተሸውደን እኮ ማን ተዘዘው ራሱ ተሸውደን ነው ግን እውነት ይበራልን ምንም ያደርገት የለም ማፍቀር መታዘዝ መስጠት ለኛ ሲምፕል ነው እሺ 27 ላይ ከያሰደስ ጀምሮ አብ በስሜ የመለከው አጽናይ መንፈስ ቅዱስ ግን ሁሉን ነገር ምን ያደርጋቸዋል ምንድን ነገር ሁሉን ነገር ምን ያደርጋቸዋል ያስተምራቸዋል እኔ ነግርኳችሁ ሁሉ ምን ያለ ያሳስባቸዋል አዎ 27 ላይ ምን ይላል ሰላምን ተውላቸዋል ሰላሜን ሰጣቸዋል እኔም ሰጣቸው ዓለም እንደምስጣቸው አይደለም ልባቸው አይጨነቅ አንድ ነገር አይፍራ ሰላሜን ታገኛላችሁ ነው ሰጣቸዋል ምን ሰላምን ምን ያለው ሰጥቻቸዋል ስለዚህ ሰላም አለ የለም ማለት ነው አለ ስለዚህ ስላለ ነው ምንም አታደርገው የማትጨነቀው ጭንቀትና ቆማር ነው የምታገኘው የማትጨነቀው ምን ስላለ ነው ሰላም ስላለ ነው ማለት ከእግዚአብሔር ጋር ሰላም አለ ሃሌሉያ ስለዚህ ጌታ ይመስገን ይህ ስላላችሁ በማንኛውም ሁኔታ በመንፈስ ከጸልያችሁ ደስ የሚያሰኘው ነገር ታቃላችሁ ማለት ሃሌሉያ ይህ በሄብሮን የእምነት ህይወት ቤተክርስቲያን እየተዘጋጀ የሚቀርብ ትምህርት ነው። በተጨማሪ በቤተክርስቲያኒቱ የተሰጡ ትምህርቶች ወደ ስፍራችን መመለስ፣ ጸጋ፣ ጽድቅ፣ መለኮታዊ ፈውስ፣ መንፈሳዊ እድገትና ሌሎችም። በቤተክርስቲያኒቱ የሚሰጡ ትምህርቶችን ማግኘት የምትፈልጉና በመጽሐፍ ቅዱስ ትምህርት ቤት መማር የምትፈልጉ በ0911 62 27 28 እና በ0923 27 90 57 ይደውሉልን። አድራሻችን ከቦሌ ማተሚያ ቤት ፊት ለፊት ባለው የሺ ህንጻ 50 ሜትር ገባ ብሎ ሄብሮን የእምነት ህይወት ቤተክርስቲያን። እስኪ እግዚአብሔር ፍቃድ በለስኪ ደስ መሰኘት ነው። ስለዚህ ጌታ ይመስገን አንድም እንግዲህ ባል ደስ ካሰኛችሁ አግሙማት ሌላ ባትመረመሩ ራታካቻ ሃሌሉያ። ስለዚህ ዛሬ በህይወታችሁ ላይ መንፈስ ቅዱስ በእናንተ ውስጥ ካለ ምንም የሆነ አስት መሪ በመገለጥ የሚለውን ዝና እንደተመጡ ሳይሆን እንዳትጎዱ የተሻለው ነገር እንድታቁ አስተማሪ በእናንተ። ስለዚህ ሁሌ አሁን አንድ ነገር ልመስክርላችሁ በህይወታችሁ ላይ ትልቅ የሆነ መሳካት ውስጥና መከናውን ውስጥ ለመግባት ካስፈልጋችሁ ሁሉን ነገር ከእናንተ ውስጥ አውጡት። ምንም ነገር እናንተ አስገብታችሁ አትጸልዩ። ስራን፣ ሚስትን፣ ልጅን ላችሁታችሁ ልባችሁ ውስጥ ነገር ካለ መቼም ልትመጣችሁ ማለት እናንተ ውስጥ እንዲኖር ያስፈልገው መንፈስ የምታዝኑበትን የምትወዱን ነገር ፈቅዳችሁ ተውት ተለያዩት ማለት ነው። ያንን ነገር የመጀመሪያ የምትድኑት በመልስ አይደለም ማለት ነው፣ ከዛ ነገር በመለያየት ነው። ውስጣችሁ ተቀምጦ እናንተን መልካችሁ የሚቀያየው ድምጻችሁ የሚቀያየው የሚያስጎራራ ምን እንጃለ የሚያግኑና ምን የሚያናጠው ነገር እንድትለዩ መጀመሪያ ጸልዩ ማለት ነው። ስትጸልዩ በእግዚአብሔር ፍቅር ልባችሁ ይሞላል። ከዛ ልባችሁ ማረፍ ሲጀምር ባለፈው ሳምንት እንዳልኳችሁ ነገሩን ገና እንደሚሆን ከውጭ ሳይሆን ከልባችሁ ታውቁታላችሁ። በጓዳ የሰማችሁትን ነገር ብቻ በአደባባይ ምን ታርጋለ ታገኛላችሁ። ስለዚህ ካዘን ለመለየት ጸልዩ ማለት ነው። ኢየሱስ ሲሞት አካባቢ ሲሰብካቸው የነበረው ስለ ሐዘን ነው። ከሐዘን ጋር እንዳይቆራኙ ሌላ ዘር ምን እንዳያደርጉ እንዳይደባለቁ እንዳይቀላቀሉ በልባቸው ጭንቀትና ፍርሃት የሚባለውን ነገር አድ እንዳያደርጉ እንዳያስቡት እሷን ይዘው እንዳይተኙ እሷን ይዘው እንዳይነሱ እሷን ይዘው ወክ እንዳያደርጉ ፍርሃት የሚባለውን ነገር እንዲያጠፉ። ፍጹም ፍቅር ፍርሃትን አጥቶ ይጥላል። የትኛው ፍቅር ማትመስለው እግዚአብሔር እንዴት እንደወደዳችሁ መገለጥ ያገኛችሁ ፍርሃት የሚባል ነገር የለም። ለምን ፍርሃት ማለት ሉዝ የሆነ ነገር አጣለሁ የመለየት እምነት ማለት ነው። አንድ ነገር ገንዘብ አጣለሁ፣ ትዳር አጣለሁ፣ ኑሮ አጣለሁ፣ ህይወት ፊውቸር ስለዚህ ይሄንን በፍርሃት ውስጥ ሆናችሁ ነው የምታስቡት። የተሰጣችሁ መንፈስ የኃይል የፍቅር ራስን የመግዛት መንፈስ እንጂ የፍርሃት መንፈስ አይደለም። ስለዚህ በፍርሃት ካላችሁ ደግሞ ዲበን እየነገራችሁ በዲቤሎስ ውሸት ለቆማችሁ ደግሞ ምን ፊውቸር ተመጡ አትችሉም ማለት ነው። ምንም ነገር ይሁን ከምንም ነገር ይምጣ መጀመሪያ ፋይት ማድረግ አለባችሁ ይሄንን ስፒሪት ነው። ይሄንን ስፒሪት ደግሞ መጀመሪያ እንድታሽ እንድታሸንፉ እናንተ አውቁ
እኛ ስንኖር ብዙ ቻሌንጅ የሚያደርገን ዕውቀታችን የሚፈትኑ ሌሎች ዕውቀቶች ስላሉ ከእንደነዚህ ዕውቀቶች ውስጥ ሁሉ ለመዳን ፍሪኩዌንሲያችንን ምን ማድረግ አለብን መፈለግ አለብን ትንሽዬ ኮኔክሽን አስፈልጋቸዋል ፕሬዝ ጋድ ልሳን የተጠለ ለዚህ ነው ይሄንን ክፉን ወሬ ምን አድርገው ጠሳ ምን እንድታረክ እንድታርፍ የሚደውልን የሚረብሽን የሚያስጨንቅን ከስጋመቱ የሚሰማን ክፉን የፍሽታ ስሜት ፓስ አድርገ ወደ እግዚአብሔር ሰላም እስክትገባ ድረስ ልክ ኢየሱስ ክርስቶስ እንዳደረገው ምን ማድረግ አለበት መጸለይ ለምን ስጋ ደካማ ነው ተውላል በዚህ ደካማ አካል ውስጥ ኖር ምን ማድረግ አለበት ሁሉ ጊዜ ስጋህን ምን ማድረግ አለበት ማሸነፍ አለበት ስጋን ለማሸነፍ ጥርስ መንከስ ሳይሆን በልሳን ምን ማድረግ ነው ወይ በመንፈስ ምን ማድረግ ነው ወክ ማድረግ ነው በመንፈስ ወክ ማድረግ ማለት ሙል አምራዳ ሌቫ ሱምፓላ ሌቫ ዶር ይሁን የስጋን ድምጽ ሰምተ ማልቀስ ከመጀመር በፊት እንባን ከልክለውና ሮፖንቲፓ ራፓኩማ ማሲተከረ ትንሽ ደቂቃ ስቲክ ማድረግ ከጀመርክ ሳቀ እንባን ቀድሞ ምን ያደርጋል ይወጣል ማለት ነው ስለዚህ እንባም ሳይፈስ ተመለሰዋል ማለት ላፖራ ማማ ሲማታ ባዳባዳባ ሌቮቲፓ ስለዚህ እግዚአብሔር በነፃ የሰጠንን ምንድነው እንድነው ማንኛውም መልካም ነገሮቻችን ሁሉ በነፃ ሲሆኑ ምጹም ልዙል ታረጋቸው አትችልም በቃ ስለ ፊውቸራችሁ አትፍሩ ለምን ሁሉ ነገር ሊያስተምር ይምችል መልካም መንፈስ ባንተ ውስጥ አለ ከዚህ መንፈስ ጋር ስቲክ አድርግ በርን ዝጋው ከዛ በኋላ ምን አድርግ ማትሩ ፕሬ አድርግ በመንፈስ ቅዱስ ይውላ ላይ አንብላችሁ ላቶ ፓራባባባ እግዚአብሔር ወዳቸዋል የእግዚአብሔር ወራሽን አንተ ሃሌሉያ ራቶ ኮበ የገንዘብ ወራሽ አይደለም የስልጣን ወራሽ አይደለም የእግዚአብሔር ወራሽን አንተ ማሶፉር ያራባባባ ሚንዳጋላቡራ ማማማ ሃሌሉያ ፕሬዝ ጋድ ከእግዚአብሔር ልጅነት የክብር በስተቀር ማንም ሰው ምንም ነገር እንዲናገርልኝ አልፈልግም አሜን ሃሌሉያ ከእግዚአብሔር ልጅነት የበለጠ ምንም ክብር በምድር ላይ የለም መክበርም መግነንም መኩራትም ምን ይያለም ደስ ብሎን መዝናናት አለብን ምንድነው ማለት የእግዚአብሔር ልጅ ነኝ በሚለው እውነት ብቻ ነው ጌታ ይመስገን ሃሌሉያ ሃሌሉያ ስለዚህ ደስ ብሎን በዚህ ሐሴት እናደርጋለን ማለት እንደዚህ ብሏል ብራዘር አብዲስ ይናገር አይደል ያለ እግዚአብሔር ዶክተር መሆን ይችላል ያለ እግዚአብሔር ሀብታም መሆን ይችላል አይደል ከእግዚአብሔር ውጪ ግን መሆንም ማትችላቸው ነገሮች የእግዚአብሔር ልጅ ለመሆን ግን በራሱ በእግዚአብሔር ብቻ ነው መሆን የምትችለው የእግዚአብሔር አይነት ህይወትን መኖር የምትችለው የሱ ኔቸር ማንጸባረቅ የምትችለው ደስተኛ መሆን የምትችለው በእግዚአብሔር ብቻ ነው ለምን ደስታ የእግዚአብሔር ኔቸር ስለሆነ ዘር ስለሆነ ይሄን ኮስት ከፍለ የምታገኘው ነገር ሳይሆን ለዚህ ነው ሰዎች ከውድቀት በኋላ ይህንን ኮንፊደንስ ይህንን ማንነት ልብስ ላደረጉ ማንነታቸውን ትምህርታቸው ላይ ማንነታቸውን ሀብታቸው ላይ ማንነታቸውን ዘራቸው ላይ አስቀምጠው እኔ ብሎ የሚናገሩ ማለት ይህ ከተነከባቸው ደግሞ አፈር ነው የሚበሉት ሞረጃ ምን ለምን ምንም የለውም ማለት ምንም በቃ ደስታ ኃይለኛ ዘን ስለዚህ ሰዎች ላይ በእግዚአብሔር ፍቅር ሙሉ ከሆኑ በምድር ላይ ምንም ጠብል ሰማ አትችልም ሁሌ ጠብ ያለው ጎዶሎ ስለሆነን ነው ስላልሞላን ነው ዓለም ላይ ጠብ ማይጠፋው ለዚህ ነው ሰው ሙሉ እስካሁን ወደ ፐርፌክሽን እስካመጣ ድረስ ጠመንጃ የሚሰራው ተደር የሚያደርገው ምንድን ነው ማለት ነው ላለመሞት ፍርሃት ነው ስለዚህ ሳሪ በምድር ላይ ብዙ ብር የሚፈራው ፍርሃት ይባላል ብዙ ገንዘብ ብዙ ኃይል ኢንቨስት የሚያደርግበት ሰው የፈራው ነገር ላይ ነው ማለት አይደለም ለምን ፍርሃቱን ለመቀነስ የማይከፍለው ነገር የለም አደገኛ አጥር ለፍርሃት ሰው አይደረደርም አይደለም ይደረደራል ለሚፈራበት ነገር ላይ ምንም ችግር የለም ይከፍላል ግን ከፍለ ምን መዳን ፍራት ይንት ሸሸዋል ግብና ማጠር አድርገን አደግኛ ጠቅ ብንቀመጥም ሰውናችን ቁጭ ብሎ መፍራታችን አይቀርም በላይ ሊመጣ ይችላል ደግሞ ስለዚህ ከፍራት ነጻም ተጠው በመንፈስ ቅዱስ ብቻ ነው ያላጠር ምትቀመጥ ሬተሳ ወው ሃሌሉያ ሻፓላ ቡራ ማራማ ሲዳባላ ቡራ ማራባ ሪሊንግራች ሰው ሊፈራል ተፈጠረም ፍራትም ያንተ ባህሪ አይደለም ከፍራት ተነስተ ፕላን እንዳታረክ እሺ ከፍራት ተነስቼ ፕላን አላደርግም አንዲት ነገር እንዳታ አላደርግም አንዲት እርምጃ አትራመድ ቃልህ ነው ለም በፍራት ተነስተ ከተናገርካቸው ነገር ሁሉ ትርፉ ኪሳራ ብቻ ምንም የለም ስለዚህ ከመጀመሪያ
አንድ ነገር ለማድረግ ከፈለክ እዚህ ነው ሁሉ ፈርቶ ሚስቴክ ሊሰራው አሳራ እንኳን ፈርታ ዋሸች ነው የሚለው ሰው ባይፈራ ኖሮ ትክክል ሚስቴክ ሊሰራ አይችልም ሳክሽላት ፈርታ ምንድነው አልሳኩም አለች ሰቃለች እኮ ያሷሻት ምንድነው ማለት ነው አይሽ ከእንደገና አብርሃምን ፈርቶ ነው ሚስቱን ይቀመኛ ብሎ ነው አርም ያለው እህቴ ነሽ ብሎ ተናገረው ውነትም ቢኖረው ሀፍሸት ነው ማለት ነው ሚስቱም ነች እህቱም ነች ደግሞ ዘመዱም ነች አለ ግን ሚስቱም ጭምር ስለዚህ ሚስቱ አረች ምሎች አነሳት ማለት በዚህኛው ሽት ማለት ነው ስለዚህ ባይፈራ ኖሮ ምን አረገ ማለት ነው አይዋሽም ስለዚህ ፍራት ሁሉ ጊዜ ወደ ሚስቴክ ነው የሚወስዳቸው ፕሬስ እስኪ አልፈራም በሉ ማንታ ካዳው ባሺ ማማማማ ሃሌሉያ ፕሬስ ጋድ ደስ ይላል አይደል የተሰጣችሁ መንፈስ ቅዱስ አባ ብለን የምንጮበትን የልጅነትን መንፈስ በውስጣችሁ ፈሷል አንተና እኔ የእግዚአብሔር ወራሽ ነን ዛሬ የሞተ ሰው እንኳን የሚሰማ ተነስተው አመት ምን ይመስልኛል ማለት አሜን ለምን ከሞቱ በላይ የጸና የእግዚአብሔር ፍቅር ስላለ በዚህ ፍቅር የማታደሱት የማትቀይሩት የማትለውጡት ምንም ነገር የለም እንታትሮት እንዳትሄድ ይሁዳ ላይ ብሉና እንጸልያለን ማለት ሌታ ፓራው ባራማማ ማስደጋለባዱር ሃሌሉያ ማሰ ፕሮዳቡራ ማማማ ሌቬደቡራ ባባባባባ ዩዳ ሃላይ ሃራ አዋ ማማማ ማሲ ፓለቡራ ማማማ ሌቬደበ በመንፈስ እንደ እግዚአብሔር እንዲኖሩ ማንሳታ ኩርባረበ እናንተ ግን ወዳጆች ወይ እሺ እጅግ ቅዱስ በሆነው እምነታችሁ ራሳችሁን ለማነጽ ትጉ በመንፈስ ቅዱስ እንጸልዩ ይወላችሁ ራሳችሁን ለማነጽ ምንድነው አትጉ ምንድነው አታ ይው በመንፈስ ቅዱስ ምንድነው ጸልዩ በመንፈስ ቅዱስ ምክር በልሳን ምን አድርጉ ማለት ጸልዩ ከዛ በኋላ ራሳችሁን ለማነጽ ማለት ቢልድ አፕ ለማድረግ ከማይገባችሁ ሁኔታ ውስጥ ምን ለማድረግ ራሳችሁን ለማድረግ ለማውጣት ጌታ ኢየሱስ ክርስቶስ በተቀደሰ እምነት በመንፈስ ምን ያደርግ ነበር ይጸልይ ነበር ለምን ፕሬሸር ካደረገው ብዙ ዲሲዥኖችን ብዙ ውሳኔዎችን ለማውጣትና ለማድረግ ሊያሻሙ ከሚችሉ ድምጾች ሁሉ ለማዳን ያደረገው አንድ ነገር ለማድረግ በመልሳ ምን እንደረገው ጸለየ ከዛ በእግዚአብሔር ፍቃድ ወይንም ደግሞ በእግዚአብሔር ደስታ ላይ ልቡን ምን አረጋ አስቀመጠ ከዛ በኋላ ወደ ሙላቱ ተመለሰ ማለት አሁንም እኔናንተን ሊያሻሙ የሚችሉ የሚፈትኑ አሁን አይደለም እስከ መጨረሻውም ድረስ ይመጣሉ ሁሉ ቀን ግን አጋዥና አስተማሪ መንፈስ ቅዱስ ባንተ ውስጥ አለ ስለዚህ እኩል ችግርን በሰማበት መፍትሄ በዛው ውስጥ አለ አሜን የሚገፋን ባየበት የሚያቆም በዛ አለ የሚሰርቀን ባየበት ሰባት ጥፍ የሚያስከፍል ጥበብ ባንተ ውስጥ አለ ሃሌሉያ ምንም ነገር ልዩ ምን እዳም ቢሆን ይከፈላል የምትከፍልበት ጥበብ ባንተ ውስጥ አለ ምንም ያሽ የተወሳሰበ ነገር የለም ምንም ማይታይ ነገር የለም አተ ብቻ አንተ ከዛ ነገር ውጣና በረን ዝጋና በመንፈስ ምን ተሰማለ በመንፈስ ልክ ሰላሙ ሲመጣ ወይ ደሞ ደስታው ሲመጣ ልክ ይሄ ነገር ሲፈጠር እዛን ጊዜ የሚታየው ዓለም ላይ የሚያስደንቅ ነገር መፈጠር ጀምራሉ ማለት ሃሌሉያ ያንን ኮንፊደንስ ያንን ደስታ ግን እስካታገኙ ፊልስ ከታዘዝ አትሩጡ አትይዱ ከዛ በኋላ በማይንዳችሁ ኮሮጣችሁ ሁሉ ጊዜ ነገሮችን ተመላልሳችሁ እንደዛው እንደማድረግ ነው ማለት እና አሁን ትንሽ ኤክስትራ ይሆኑ መሰጠቶችን በላይፋችን ላይ መጨመር ያስፈልጋል ማለት ያ መልካም የእግዚአብሔር ፍቃድ ስለሆነ ማለት Praise God. Hallelujah.